እሺ ከተለያየ ህብረተሰብ ክፍል ተወክላችሁ በዚህ ምክር ክር ጉባኤ ተገኛችሁ ክቡራትና ክቡራን እንኳን ደህና መጣችሁ ይያልኩ ሀገራዊ ምክር ክር ለሀገራዊ መግባባት ወሳኝ መሆኑ እሙን ነው። በዛሬ ምክር ክር ፕሮግራም ሲኳር ለምን ተወደደ መፍቴዎስ ምንድነው በሚለው ዙሪያ እንፎጋገራለን። እድሉን ለክቡር ሞት ባይኖር ግዛቸው ይሰጣለሁ። ስኳር ጥረት አጋጥሟል ትክክል ነው። የምናመርተው ስኳር በከፍተኛ መጠን ጨምሯል። አንድ ከዚህ በፊት ወደ ውጭ እናወጣ የነበረው ስኳር አቁመናል ኤክስፖርት ማድረግ። ሁለት ከውጭ በከፍተኛ መጠን ስኳር ገዝተን አስገብተናል። ሶስት ይሄም ሆኖ የስኳር እጥረት አጋጥሟል። ለምን ቢባል የስኳር ፍጆታ ስለጨመረ ነው። ለምን ቢባል ስኳር ቀምሶ የማያውቀው አርሶ አደር መቅመስ ስለጀመረ ነው። የድላችን ውጤት በጣም ጥሩ በጣም ጥሩ ፉገራ ነው። እስኪ በዚህ ጉዳይ ክቡር ጠቅላይ ሚኒስትሩ የሚጨምሩት ፉገራ ካለ እንስማ። ድሮ እኔ አገር ቤት ይያለው 95.6% ቡና በጨው እንጠጣ ነበር። አሁን የለም። እሱ ብቻ አይደለም ኢትዮጵያ ውስጥ ጠላ ጣሙ ራሱ ከጥፍጥና የተለየ ነበር። አሁን ጠላ በስኳር ሆኗል እንደምታውቁት። ዲማንድ በጣም ጨምሯል። ሰዎች ሱካር የመጠቀም ነገራቸው ጨምሯል። በሁሉ ምግባችን ውስጥ ሱካር ንገርም ገለጻ ነው። ነገር ነገር አነሳል። ጤፍስ ራሱ ለምንድን ነው ተወደደ? በዚህ ጉዳይ እስኪ ክቡር ምንገዶት በላቸው ወርቀቃለ ምሁራዊ ትንታኔ ሲጠይቅ። ነገር ግን የጤፍ ዋጋ በሚፈልገው ደረጃ አልወረደም። ለምን እንደ ይሄ ሆኖ ተብሎ ሲጠየቅ ምርቱ ጨምሮም ይያለ ለምን የዋጋ ግሽበቱ በሚፈልገው ደረጃ አልወረደም ተብሎ ከታየ አቅርቦቱ አሁን ጤፍን የሚመገብ ሰው ቁጥር ጋር አብሮ ባለመሄዱ ምክንያት የተፈጠረ ነው። ይሄ ደግሞ የመጣበት ዋናው ምክንያት ከዚህ በፊት ጤፍ የማይመገቡ የህብረተሰብ ክፍሎችም ጭምር በእድገታችን ምክንያት ገቢ በማሳደጋቸው ምክንያት ጤፍ መመገብን መጀመራቸው ነው። ለዚህ ነው የተማረ ይግደለኝ የሚባለው። ለዚህ ነው ሀገራዊ ምክርክር ለሀገራዊ መግባባት ወሳኝ ነው የምንለው። ክብርት ፋጡማ እና ወይዘሪት ሄርመን ያነሱትን አንገብጋቢ የሆኑ ጥያቄዎች ከአምስት ዓመት እረፍት በኋላ እንመለስበታለን። ሰዓት ይከበር። መልካም እረፍት።